እንኳን ደህና መጣሽ። እንኳን ደህና ቆያችሁ። እንደ በህይወትሽ ያጋጠመሽ ቻሌንጅ ፈተና ወይ ተጋጣሚ ኖረ? በ12 ያክፍል ይያለው ጎረቤታችን ስቴጅ ላይ ስትሸለም አባቴ አይቶ ይሄ ነው ልጅ ማለት ሲል እኔ በህይወቴ ስቴጅ ላይ ወጥቼ ተሸልም ያላቀ እና ከዛ በኋላ አሃ ስቴጅ ላይ ወጥቼ መሸለም አለብኝ ልጅ ለመሆን ብዬ ወሰንኩበት ቀን ነበር። ከዛ ሎ ኦፍ አትራክሽንስ ዘ ሴክሬት መጽሐፉን ሰማሁት። ታምኝበታለሽ በሱ? በጣም በእውነት ሰርቶልኝ። ዋው! ከዚህ መድረክ ውጪ አባትሽና ነቃክተ መድረክ ተሸልመሽ አንተን ብለሽዋል? የ12 ያክፍል አሳካሁት። ወንደርፉል። ለአባትሽ ነግርሻቸው ግን? ማለት እንደዛ ብሎ ሲናገሩ ሳቸው አንቺ ተሰማሽ? ያኔ እንደተሰማሽ ነግርሻቸዋል እንዴ? ሲሳስ ታሳኪውስ ነግርሻቸው? አሁን ላይ ይመስለኛል የሚሰማው አሁን እዚህ መሃል አለና። ዋው! አሉ እዚህ የታሉ? እዚህ ቁጭ ብለን ስናማት ነግሪም እንዴ? ያው እንግዲህ ከጣላት ምናምን ተፈትሻችሁን አስገባችሁት? ሶስት ደቂቃ አለሽ። ሶስት ዳኛ ማነቃቃት ይኖርብሻል። መልካም እድል። አመሰግናለሁ። ዛሬ የወከልኩት ቁስ ውሃን ነው። ውሃን የወከልኩበት ዋንኛ ምክንያቴ ደግሞ የሰው ልጅ እኛ አካላችን ምድራችን በተለይ ደግሞ አእምሯችንና ልባችን ከውሃ ስለተሰራ ነው። ውሃ የሚገርሙ ሶስት ባህሪያቶችን አውጥቼ እነግራችኋለሁ። የመጀመሪያው ባህሪ ውሃ ኒውትራል ነው። ኒውትራል ማለት ፖዚቲቭ አይደለም፣ ኔጌቲቭ አይደለም። ልክ እንደኛ እንደ ሰው ልጆች ስንፈጠር ጥሩ፣ መጥፎ፣ ሰነፍ፣ ጎበዝ፣ ሀብታም፣ ድሃ አንነበርንም። እንዴት ሆነን ካለ ሁለተኛው የውሃ ባህሪ መልስልናል። ሁለተኛው የውሃችን ባህሪ ምንድነው? ውሃ እርስ በርሱ የመያዝ ጠንካራ ኃይል አለው። እንዲሁም ደግሞ ውሃ ከቃው ጋር ይሄ ውሃ ከሃይላንዱ ጋር የመያዝ አቅም አለው። ስለዚህ እኛ ከማህበረሰባችን፣ ከትምህርት ቤታችን፣ ከጓደኞቻችን፣ ከተለያዩ ሰዎች ተገንብተናል። እኛን እኛ ያረጉን እነሱ ናቸው። እኛ ራሳችንን ምንገልጸው በእነሱ በሰጡ ልክ ነው። ስለዚህ ትምህርት ቤት እኛን ሲያስተምረን ጎበዝ ነህ ካለ ሐሳባችን ምን ይሆናል? ጉብዝና፣ ስሜት ጉብዝና፣ ስራ ጉብዝና፣ ውጤት የጎበዝ። ይሄ አይመጥነኝም ካላችሁ ማህበረሰባችሁ፣ ትምህርት ቤታችሁ፣ እናንተን የሰሯችሁ ሰዎች፣ ይሄ ከዚህ በላይ ይገባኛል ካላችሁ የውሃ ሶስተኛ ባህሪ አለ። ውሃ ከፈሳሽነት ወደ ጋዝነት መቀየር ይችላል። ውሃ የሚቀየረው በምንድነው? በከፍተኛ ሙቀት ነው። 100 ሴንቲግሬድ ድረስ ውሃን ማሞቅ አለብን ለመቀየር። ስለዚህ ለውጥ ቀላል ነው? አይደለም። ለውጥ ከባድ ነው፣ ግን ይቻላል። ሌላኛው የውሃ ማጣሪያ መንገዶች ናቸው። ውሃን በሶስት መንገድ እናጠራለን። ውሃን እናዘግጣለን፣ ቁጭ አድርገን ይዘግጣል አይደል? ከዛስ እናጠለዋለን፣ ከዛ እናፈለዋለን። ስለዚህ እኛ በህይወታችን ውስጥ ማዝቀጥ ያለብን አመለካከት፣ አስተሳሰብ፣ እምነቶች አሉ። አልችልም ባይነትን በህይወታችን መዝቀጥ አለበት። ስንፍናችንን በህይወታችን ማዝቀጥ አለብን። ይቻላልን ብቻ አጥርተን ማውጣት አለብን። ህይወታችን ውስጥ የሚጠቅሙን ሰዎች አጥርተን ማውጣት አለብን። ከዛስ እናፈለዋለን። ሲፈላ ታዲያ እኛ ካለንበት ከሃይላንዳችን ወጥተን መጽሐፍ በማንበብ አዳዲስ ሰዎችን በመተዋወቅ ህልማችንን የምናሳካበትን ነገር በመስማት እሱን በመፈለግ ነው። ለውጥ ቀላል አይደለም፣ ግን ይቻላል። አዳዲስ ልምዶቻችንን ስናካበት ስንሰራ የምናሸንፈው መጀመሪያ ራሳችንን። እኛ ራሳችንን ካሸነፍን ማንም አያሸንፈንም፣ ማንም አይጥለንም፣ እንነሳለን። ኢትዮጵያ ትልቅ ናት፣ ትልቅ ትሆናለች። ይቻላል። ይዲዲያ በጣም ድንቅ ነበርሽ፣ ምርጥ ነበር። አንቺ ራስ እንደ ውሃ ነበር። በቃ ነገሩ ሲቀርብ የነበረው ውሃን ባቀረብሽበት መንገድ የሆነ የሚፈስ ነገር ይታየኛል። ጅረት ውሃ ማለት ለሁላችንም ቅርብ የሆነ ነገር ነው እና ያላየነው አንግል እንድናይ እያደረግሽን፣ እየተመራመርን፣ እየወጋሽ እየነገርሽን ነበር ስታሳየን የነበረው። በዛሬው ንግግርሽ የማይነካ ሰው የለም። ተአምር ነበርሽ ዛሬ። በርች ጸደይ።
ድርብብ ያልሽነሽ ደስ የሚል ነገር አለ። ብዙ ጊዜ ይሄ ሞቲቬሽናል ስፒከር ሲባል በጭፈት የተሞላ ማንቂያ ማለት ጭፈት የሚመስላቸው ብዙ የሚመስላቸው ሰዎች አሉ። ያንቺ ፍስስ የሚል ቶን ነበር የነበረሽና ደስ ያለኝ ከሁሉ ይቻላል የሚባለው ነገር ሁሉ ሰው ይነግረናል። ሁሉ ሰው መጻፉ ምኑ ምኑ እንዴት የሚለው ነገር የመቀስቀስ የማንቃት ኃይልሽ እኔ እንደምለው እንደ አላርም ይጮህ አይደለም ቀስ ያለ ነውና በጣም ወድጀው አድርኩኝ። You got a freedom, you want a freedom አለሽ ግን አሻሻ ትንሽ ለቅቅ ማለት ቀና ማለት ገባሽ ዝቅ ስትያ ያለው that's good ቀና ማለት free መሆን ስቴጁን እንደፈለክሽ መጠቀም ትችያለሽ። ከዛ በተረፈ በጣም ትልቅ ፖቴንሻል ነው በጣም ትልቅ ፖቴንሻል ነው ያየሁት give feedback አንቺ የሚሊዮን ሴቶች መሳሪያ ነሽ በቃ በጣም እንደሰምት ይያውነት ማለት ነው አላ ፊዚክስ ነው ያሉትምና ፊዚክስ ብታስተምራኝ በደንብ ይገባኝ ነበር ያልኩ ነበር በጣም ነው ወደድኩት በጣም ደስ ያለሽ አመሰግናለሁ በጣም አሪፍ ሰው ይሄ ሁላችንም ስሜታችንን ይገልጻል አሁን ወደ ነጥብ ነው የምንገባው ማለት ነው ነጥቡም እንደሚሆን አናቀ ኤልዳና አነቃቅተሽኝ ማንያዘዋል አነቃቅተሽኝ ጸደይ አነቃቅተሽኛል የኔ ሳይጨመር አልፈሻል ግን የራሴን መግለጽ አለብኝ ሚሊየንስ ታይም አነቃቅተሽኛል